የህዝብ ይወል ግዜ ጥያቄዎች ከሆኑት የመሰረተ ልማት ግንባታዎች ውስጥ የንጹህ መጠጥ ውሃ ግንባታ አንዱ ነው። በሲዳማ ብሔራዊ ክልላዊ መንግስት እስከ ባለፈው አመት መጨረሻ የክልሉ የንጹህ መጠጥ ውሃ ሽፋን 55.3% ነው። ይህም ከክልሉ ህዝብ ቁጥር አንጻር በቂ ባለመሆኑ ሽፋኑን በማሳደግ የህዝቡን የንጹህ መጠጥ ውሃ ጥያቄ ለመመለስ ሰፊ ጥረት እየተደረገ መሆኑንም የክልሉ ውሃ ማደንና ኢነርጂ ቢሮ ኃላፊ ኢንጂነር ከበደ ጋኑ ሊገልጸዋል። በዚህ አመት 60% ለማድረስ አቅደን እየሰራን እንገኛለን። ወደ 22 የሆኑ የመጠጥ ውሃ ፕሮጀክቶችን እየገነባን እንገኛለን ማለት ነው። ትልቅ ከዛ በላይ በየወረዳው በተለያዩ በወረዳና በተለያየ ደረጃ ባሉ መዋቅሮችና አጋር ድርጅቶች ጋር አብረን ከምንሰራው ጋር ወደ 247 ፕሮጀክቶች ተገንብቶ ነው ወደ 60% ለማድረስ አቅደን እየሰራን ያለ ነው ማለት ነው። እዚህ አንድ አካል የሆነውና በደቡባዊ ሲዳማ ዞን አለታ ጩኮ ከተማ አስተዳደር የመሰረት ድንጋይ የተቀመጠለት የንጹህ መጠጥ ውሃ ግንባታ በፍጥነት እንዲጠናቀቅም የክልሉ መንግስት ተገቢውን ክትትልና ድጋፍ እንደሚያደርግም ለግንባታው የመሰረት ድንጋይ ያስቀመጡት የሲዳማ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ደስታ ሊዳሞ ገልጸዋል። ይሄ ፕሮጀክት አለታ ጩኮ ህዝብ የውሃ ችግር ለመቅረፍ የተቀረጸ ፕሮጀክት ነው። ከ300 ሚሊዮን ብር በላይ የሚፈልግ ነው። በ18 ወር ውስጥ ተሰርቶ ይጠናቀቃል የሚል እምነት አለን። ያንን ማብሰሪያ የመሰረት ድንጋይ ዛሬ አስቀምጠናል። ከዚህ በፊት ድንጋይ አስቀምጠን ምናልባትም ሳይጀመር የሚቆይበት ሁኔታም ይኖር ነበረ። አሁን ግን በብልጽግና ዘመን ፕሮጀክቶች ድንጋይ ማስቀመጥ ብቻ ሳይሆን ድንጋይ ማስቀመጥ መጀመርና መጨረስ ነው። ስለሆነም ከኋላ የሚገኘው ማሽን ዛሬ ቁፋሮውን የሚጀምር ነው። በዚህ ሁኔታ ስራውን ጀምረናል። ቅርብ ክትትል እናደርጋለን። በ18 ወራት ውስጥ ጨርሰን ለከተማው ህዝብ ንጹህ መጠጥ ውሃ እናቀርባለን። የግንባታው ወጪ 40% በክልሉ መንግስት እንደሚሸፈንም የክልሉ ውሃ ማደንና ኢነርጂ ቢሮ ኃላፊ ኢንጂነር ከበደ ጋኑ ተናግረዋል። መሰረተ ድንጋይ የተቀመጠለት ፕሮጀክት የሚገነባው ክልላችን በጀት ምንጭና በፌደራል ውሃና ኤነርጂ ሚኒስቴር በተዘዋዋሪ ፈንድ በሚገኘው በጀት ነው። 60%ን የሚሸፍነው የውሃና ኤነርጂ ሚኒስቴር በኩል በሚመደበው በጀት ነው። 40% በክልሉ መንግስት መዋጮ ነው የሚገነባው ማለት ነው። አጠቃላይ የፕሮጀክቱ ወጪ የሚሆነው ወደ 300 ሚሊዮን በላይ ነው። የከተማ አስተዳደሩ ነዋሪዎችም ከነበረባቸው የንጹህ መጠጥ ውሃ ችግር መላቀቅ እንዲችሉ ለግንባታው ትኩረት እንዲሰጥም ጠይቀዋል። ውሃ ከተማ ውስጥ የመብራት መቆራረጥም ስለነበረ ውሃ በወረፋ ነበር የምናገኘው፣ በፈረቃ ነው የምናገኘው ውሃ። አሁን ግን እግዚአብሔር ይመስገን አሁን ቀን ልወጣልን ነው ይመስለኛል። ከዚህ በፊት ውሃ ችግር አለብን። ውሃ የሆነ ጉድጓድ ነበረ፣ በሱ ነው የምንጠቅመው። ንጹህ ያልሆነ ውሃ የተበከለ እሱን እየጠቀምን የቆየ ነው። አሁን መሰረተ ድንጋይ ተጥሎበታል። መንግስት ቶሎ እንዳያልቅበትና ስራ እንድንጠጣ ሰዎችን እንድንድን መንግስት ትኩረት ቢያደርጉልን በጣም እንፈልጋለን። ቢሮ በስካውኑ በመጣበት ሂደት በግንባታዎች አፈጻጸም የተሻለ ነው ያሉት የቢሮ ኃላፊ ኢንጂነር ከበደ ጋኑሌ ህዝቡም ለግንባታዎች መጠናቀቅ የድርሻውን እንዲወጣም ጠይቀዋል። በዚህ አመት ውስጥ ብቻ ከተጀመሩ ፕሮጀክቶች ወደ 13 የሚሆኑ የመጠጥ ውሃ ፕሮጀክቶች ተጠናቆ አገልግሎት እየሰጡ ነው የሚገኙት ማለት ነው። እና ጀምሮ ብቻ መቶ ሳይሆን ጀምረን መጨረስ ባህላችን ሆኗል ማለት ነው። ህዝቡ ከፕሮጀክቱን ከሚሰሩ ስራ ተቋራጮች ጋር ጎን ሆኖ መተባበር አለበት። ሁለተኛ የካሳ ጥያቄ ሲቀርብ ህዝቡ ራሱ ተባብሮ አብሮ ከሚሰራው አካል ጋር አብሮ መስራት አለበት ማለት ነው።